የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ሳምንታዊ የተወልደ እንግዳ የተሰኘው የኪነ ጥበብና የመዝናኛ ዝግጅታችን ነው። በዛሬ ዝግጅታችን በኢትዮጵያ ሙዚቃ ታሪክ ውስጥ ከ28 ዓመት በላይ ግልጋሎት አላት። በዚህ የግልጋሎት ዘመኗ አንድ ሙሉ አልበም ለብቻዋ ከሌሎች ጋር በጋራ ደግሞ አንድ አልበም በድምሩ ሁለት አልበሞችን ለአድማጭ ለተመልካች አቅርባለች። ከቅርብ ዓመታት ወዲህ ከአድናቂዎች እይታ ርቃለች። ስደትን በተመለከተ ካላት ህይወት ጋር እንደጠፋች ነው ያለኝ መረጃ። በአጠቃላይ ያለችበት አጠቃላይ ህይወትና ሁኔታ ምን ይመስላል በቆይታችን የምናነሳው ይሆናል። አፈላልጌ አግኝቻታለሁ። ተወዳጇ ድምፃዊ ትግስት በቀለ አውደ አመቱ የዛሬ የተወልደ እንግዳ ሆና የሙዚቃ አጀማመሯንና አጠቃላይ የህይወቷን ጉዞ ስናወራ አብረን እንቆያለን። ተከታተሉን። አዘጋጅና አቅራቢ ተወልደ በየነ፣ በቴክኒኩ ይርነቃቸው ወንድም አገኝ አብሮኛል። አብራችሁኑ ነው። እነዚህ የመጀመሪያዎቹ የኢትዮጵያ ቴሌቪዥን ቀረጻዎች ናቸው። ጓደኛዬ ቴዲ አፍሮ ነበረ። ቴዲ ትፈልጋለህ ና ኳይር እንስራ አብረን ለአስቴር አወቀ ስለው መጣ። ልክ አልነበረም ነገሩ። ይቅርታ ግን ጠይቂያታለሁ አስቴርም። ቀሽ ብዬ በቃ ቂቅ ብዬ ዘንጬ ስቴጅ ላይ ልወጣ ስል በቃ ካልገደልኳት በቃ እንዴት ውረጅ ምናምን በቃ ሀርድ አበላኝ። ጂጂ ራሷ ፀሐይ የሚለውን ስራ ስትሰራ ከእሷ ጋር ነበርኩኝ። አለሜ አለሜ የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ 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 የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ
ትግስ በቀለ ከልብ ነው የማመሰግነው። ከረጅም ጊዜ መጠፋፋት በኋላ ፈቃደኛ ሆነሽ በዚህ ዝግጅት የቀርበሽ የሙዚቃ ስራዎችሽን እና ህይወትሽን በተመለከተ ልታወሪኝ ስለፈቀድሽ ከልብ ከልብ አመሰግናለሁ። ቲጂ እንዴት ነሽ? ሰላም ነኝ፣ እግዚአብሔር ይመስገን። ሁሉ መልካም? ደህና ሰላም? ደህና ነኝ። ከእኔ ጋር እንኳን አልፎ አልፎም ቢሆን በግል አልፎ አልፎም ቢሆን እንገናኛለን። ግን በርካታ አድማጭ ተመልካቾች የሚገርምሽ ስለ አንቺ ይጠይቁኛል፣ አፈላልግልን፣ አንተ ልታገኛት ትችላለህ የሚል ጥያቄዎች ይደርሱኛል። ከዚህ በፊት አድማጭ ተመልካቾቻችን በአንድ የፋሲካ በዓል የስልክ ቃለ ምልልስ አድርገን ቆይታ ነበረን። ያን መረጃ ያላቸው ሰዎች ይመስለኛል የት ጠፋች የሚሉ በርካታ ወዳጅና አድናቂዎች ያሉሽ፣ ዛሬ ተገኝተሻል። እንግዲህ ሁሉንም ጥያቄዎች እያነሳን ቆይታ ይኖረናል። በድጋሚው ከልብ አመሰግናለሁ ትዕግስት። እኔም አመሰግናለሁ በጣም በጣም ጥሩ። እስኪ እንግዲህ አዳዲስ ትውልድ ተፈጥሯል፣ ለሌሎች መለስ ብለን ማስታወስ ይገባናል። ያው ብዙ ጊዜ ቃለ ምልልስ ካደረግሽ ረጅም ጊዜ ይመስለኛል። በተለይ ከሀገርሽ ከወጣሽ በኋላ አድርገሽ አታውቂም፣ እርግጠኛ ነኝ። አንጻር አይደል? ስለዚህ ረጅም ጊዜ ስለሆነ ከዛ ጋር እያይዘን ዝም ብለን ለአዲሱም ትውልድ እንደ መረጃ እንዲሆን፣ ቲጂ የተወለደች የታደገች ሙዚቃ እንዴት ጀመረች የሚለውን ብሔራዊ ቲያትር ድረስ ከመጣም በኋላ ከዛ እየተቀባበል እያወራን ሌላውን እንቀጥላለን። ከሱን ጀምር። እሺ፣ እኔ የተወለድኩት አስኮ ነው። አዲስ አበባ አስኮ የሚባል ሰፈር ነው የተወለድኩት። ትምህርቴን የተማርኩት ፊታውራሪ ሀብተ ጊዮርጊስ እና ሀይ ስኩል ደግሞ መድኃኔዓለም እኔ የተማርኩት። ከዛ ደግሞ ያሬድ ሙዚቃ ትምህርት ቤት በፒያኖ እና በክራር ተመርቄያለሁ ማለት ነው። እና ሙዚቃንም የጀመርኩት እዛ ያሬድ ሙዚቃ ትምህርት ቤት ነው። በጣም የሚገርመው ነገር በኢትዮጵያ ሙዚቃ ታሪክ ውስጥ ብዙ ባለሙያዎች በስሜት ነው ሙዚቃን የሚቀላቀሉት። ያው ጎን ለጎን በትምህርት ያገዙት አንቺን ጨምሮ ጥቂቶች ናቸው። አብዛኛው ፍቅሩ ስሜቱ የያዛቸው ናቸው። እና ይሄ ራሱ እንደ አርአያ እንደ ምልክት ሊታይ የሚችል ነው። የአሬድ ቆይታሽ ምን ይመስል ነበር? እንደምታውቂው እስካሁን ድረስ የሀገራችን ሙዚቃ በህብረተሰቡ ውስጥ ያለው ተቀባይነት ብዙ አይደለም። ይሄ ከድሮ ታሪካችን ጀምሮ የመጣው ለሙያው ያለው አመለካከት ብዙ አይደለም እና የበርካታ ድምፃውያንም ሙዚቀኞችም ደራሲያንም ተዋናያንም ቤተሰቦች እንዴ ኢንጂነር፣ ዶክተር፣ ሌላም ሌላም ካልሆነ ልጅ እንዴት ሙዚቀኛ ይሆናል የሚል ተቃውሞ አላቸው። ተቃርኖም አለ፣ ብዙ ተጽዕኖም አለ። እና ቲጂ እንዴት ያሬድ ድረስ እስክትቀላቀል የነበረው ሂደት ምን ይመስል ነበር? እሱን እንዲያው በትንሹ ያሳያል ብዬ ነው። አዎ፣ ያው እንደ ሁሉም ቤተሰብ የኔም ቤተሰቦች ያው ሕክምና ውስጥ ሌላ ሌላ ነገር እንደስ ብሰራ ነው ደስ የሚላቸው የነበረው። ግን በጣም የሚገርመው ነገር ያሬድ ሙዚቃ ትምህርት ቤት ስማር ቤተሰቦቼ፣ አባቴ በልጅነቴ ነው የሞተው፣ እናቴ ግን እስከ ቅርብ ጊዜ ነበረች። የዛሬ ዓመት ነው ያለፈችው። ግን ቢሆንም ወንድሞች አሉኝ፣ ትልልቅ ወንድሞች። አልተናገርኩም እና ያሬድ ሙዚቃ ትምህርት ቤት ኦሪንቴሽን ኮርስ ስወስድ ወንድሜን አገኘሁት ፒያሳ ትራንስፖርት ሊዝ ስጠብቅ እና ምን አለኝ፣ የት ነው የምትማሪው ሲለኝ፣ እዛ ኤሌክትሪክ ፎቁን አሳይችው፣ እዛ ነው የምማረው፣ ኤሌክትሪክ ነው የምማረው ብዬ አልኩት። ጥሩ ነው ጥሩ ነው አለና እቤት ስንገባ ከትንሽ ከተወሰነ ጊዜ በኋላ ያው ተሰማ፣ ሙዚቃ እንደምማር ተሰማ። ከዛ አንቺ ኤሌክትሪክ የያዝሽና ለምንድን ኤሌክትሪክ ነው የምማረው ብለሽ የዋሸሽኝ? እንዴ ምንድን ነው የምታጠኘው ሲለኝ፣ ፒያኖ ነው ማጠናው። እሱማ አሪፍ እኮ ነው፣ እሱ እኮ ቀላል ነው በጣም፣ ቁጭ ብሎ ስንዴ መልቀም ማለት ነው ብሎ አለኝ። ከዛ በቃ አክሴፕት ተደረገ ማለት ነው። በጣም የሚገርም ነገር ግን
ይሄ እንግዲህ ያሬድ ሙዚቃ ትምህርት ቤት የገባሁት በ82 ኦሪንቴሽን ወስጄ 83 ፈርስት ይር ላይ ነበርኩ እና 83 ደግሞ ታስታውስ ከሆነ ኢህአዴግ የገባበት ጊዜ ነው እና የምንማረው ደግሞ ሲቪል እና ሚሊተሪ ተቀላቅለን ነው የምንማረው። ከፖሊስ ይመጣሉ፣ ከአየር ኃይል፣ ከእዝ፣ ከብዙ አይነት እና ተቀላቅለን ነው የምንማረው። ልክ ኢህአዴግ ሲገባ ሊገባ ሲል በቃ ትምህርት ቆመ። እነሱ ተሰባሰቡና በቃ መማር አንችልም ምናምን አሉ፣ ትምህርት ቆመ። ከዛ በዛን በ83 ላይ መመረቅ የሚገባቸው ተማሪዎች ሳይመረቁ ይቀሩና ወደ መስከረም ትምህርት ስንቀጥል እነሱ ግዴታ መመረቅ ስላለባቸው በቃ እንደምን ሌላ ጊዜ ቢሆን ኮንሰርት ተደርጎ ብዙ አይነት ኮንሰርት አለ። እንደው ስለ ያሬድ የምታ ከሆነ በአመት 2 ጊዜ ኮንሰርት ይዘጋጃል። ሲምፎኒ አለ፣ ኳየር አለ፣ ታምበር ትሪዮ፣ ብዙ ነገር ተደርጎ ነው ምርቃት የሚመረቁት። በዛን ሰዓት ግን መንግስት ስለተቀየረ ትምህርት ቆሟል። ዝም ብሎ እንደሆነ ተደርጎ ይመረቁ ሲባል ዘፈን ይሰራ ተባለ። ሲባል ቆይ ትዕግስት ስትዘፍን ሰምተናታል፣ እሷ ካልዘፈነች በቃ ጓደኞች አው አው መዝፈን አለባ ምናምን አሉ። ብሔራዊ ቲያትር ለእነዚህ ለአራተኛ ዓመቶች ምርቃት ላይ ዘፈንኩ ማለት ነው። የአስቴር አወቀን ዘፈን ዘፈንኩ 2 ዘፈን እና ተመረቁ። እዛ ስዘፈን የብሔራዊ ቲያትር አርቲስቶች፣ ሙዚቀኞች፣ በጣም ሰው የነበረው ፊድባክ በጣም ኃይለኛ ነበር። እንግዲህ ብሔራዊ ቲያትር ትዕይንተ ጥበባት ምናምን ስለምታውቅ አንተ በጣም ቆንጆ ስቴጅ። አዎ፣ እና በጣም ተወደደ። በቃ ወዲያው ይሄ በ83 ሆኖ በ84 ለአዲስ ዓመት መለወጫ ብሔራዊ ቲያትሮች ጋበዙኝ። ከዛ በቃ እንዲህ ነው የተጀመረው። ብሔራዊ ቲያትር ላይ አዲስ ዓመት ዘፈንኩ፣ ከዛ ትዕይንተ ጥበባትን እንዲህ እያለ ቀጠለ ማለት ነው የኔ ኬሪየር። ብሔራዊ ቲያትር በጣም ይደገም ከሚባሉ ስራዎች መካከል አስታውሳለሁ የአንቺ ስራዎች በዛ ዝግጅት ላይ በኋላ የደረስኩባቸው እኔ ራሱ ብሔራዊ ቲያትር ስመጣ ማለት ነው። አንቺ አስቴር አወቀን ስትሰሪ አስታውሳለሁ። ጌራ ወርቅ ነቃ ጥበብ የኤፍሬም ታምሩን ስራዎች ይሰራ ነበር እና በዛ ዝግጅት ላይ በጣም ይደገም ከሚባሉ ስራዎች ያንቺንም የእሱንም እንደገና ደግሞ ህብስ ጥሩ ነህ የመጀመሪያ አልበሟን አውጥታ፣ አዎ እዛ መድረክ ላይ በጣም ከፍተኛ የተመልካች አድናቆት አግኝታችሁ የነበረውን ነገር የአይንም አይነኝ ስልሽ ነው እና አስታውሳለሁ። ሙዚቃን ያሬድ ጀምረሽ ከዛ በጓደኞችሽ ጥቆማ እንደመጣ ሰው አይደለም ከህዝቡ የነበረሽ አድናቆት ከፍተኛ ነበር ማለት አለው። ሙዚቃ ትምህርት ቤት እኮ የገባሁት እኔ ቤት በኩል ተደርጎ እንደሚዘፈን ስለማላቅ ነው። ገባ? እንዴት ሆኜ እዚህ ቦታ ላይ ሄጄ እንዴት አልበም እንደምሰራ አላቅ። ራሱ ሙዚቃ ትምህርት ቤቱን እኮ የወሰደችኝ ጓደኛዬ ናት፣ ገነት አሰፋ የምትባል። ኢቨን አላቀውም የት ጋር እንደነበር ሙዚቃ ትምህርት ቤት። እሷ ይዛ ወስዳኝ ነው ያስገባችኝ ትምህርት ቤት ውስጥ እና እኔ እንዴት እንደምጀምር እንዴት አድርጌ ቤት መንገድ እንደምጀምር ስላላወቅኩት ነው ሙዚቃ ትምህርት ቤት ሄድኩ። ግን ሙዚቃ ትምህርት ቤት ሲሄድ በጣም ወደድኩት። በቃ ሙዚቃ ስሰማ፣ በቃ እዛ ኦሪንቴሽን ስወስድ ኮርሱ በጣም ደስ ይላል፣ ያለው የትምህርት ቤቱ ተማሪዎች ላይፍ ምና በጣም ደስ ይላል። ከዛ ወጥተን ወክ አድርገን በ6 ኪሎ በሰባት ደረጃ በኩል አድርገን እያወራን ምን በቃ ላይፉ ተመቸኝ። እና በዛ ነው የቀጠልኩት እንጂ እኔ እንደው ሙዚቃ ተምሬ ፒያኖ ይዤ እጫወታለሁ ምናምን ብዬ አይደለም። መንገዱ ቤት በኩል እንደሚኬድ ስላላወቅኩ እና እናቴ ግን በመማር ታምናለች። ትምህርት ቤት ይሉትን ነበር፣ እንድንማር ትፈልግ ነበር። ግን ያው ሙዚቃ ሳይሆን ሌላ ሌላ ትምህርት። በጣም ደስ ይላል። ግን ብሔራዊ ቲያትር ምን ያህል ሰራሽ ቲጂ? ከዛ በኋላ ምልሽ ወደ ዳህላክ ፓራዳይዝ እንመጣለን፣ ወደ መዲና ባንድ እንመጣለን። እስኪ የብሔራዊ ቲያትር ቆይታሽን በአጭሩ እናንሳና ከባንዱ ጋር የተያያዘውን እያነሳን ብዙ ትዝታም ይኖራል ብዬ አስባለሁ።
እሱ ላይ ቆይታ እናደርጋለን። እስኪ ከብሔራዊ እስከ መዲና ባንድ ያለውን እናዝ። አዎ እንግዲህ ያው ብሔራዊ ቲያትር ታስታውስ ከሆነ እነ ሰለሞን አባተ፣ ታምሬ ደየስ፣ ቸሬ ለማ፣ እነጋሽ ምራዊ ስጦት፣ ዳንኤል በቀለ እነሱ ጋር ነበር የምሰራው። ዘየደ ተምትሜ፣ አንድ ደግሞ ትሮምቦኒስት ነበረ ጠፋብኝ፣ ብዙ ጊዜ አላየሁትም። ስዩ አይደለም ጠይም ልጅ በጣም ጠቆር የሚል ዘየደን አስታወስን። ልክ ነሽ። አዎ በርካታ ባለሙያዎች ነበሩ። በእርግጥ ያሬድ ተፈራ ከኔ ጋር አልሰራም ብሔራዊ ቲያትር፣ የሰራው መዲና ባንድ ነው። ከኔ ጋር መዲና ነው ከሱ ጋር የተገናኛችሁት? አዎ። ግን ከነጨኔ ጋር እንደተመረቁ ይሰራ ነበር። ከነፋንታውን ሸዋን ቆጮ ጋር አብሮ ነበር። አዎ። እና እዛ ከነሱ ጋር በቃ ከነሱ ጋር ሰራ። በጣም እነሱ ያው ያበረታቱኝ ነበረ። እንደገና ደግሞ ከነ እዝራ ጋር ያሬድ ሙዚቃ ትምህርት ቤት ጓደኞች ነበሩ። እና በቃ በጣም ጥሩ ጊዜ ነበር፣ ደስ የሚል ጊዜ። ብሔራዊ ቲያትር ወደ 2 ዓመት ሰራውና ጋሽ መራዊ ጡረታ ሲወጡ ሌላ ሰው ሲመጣ ትምህርቷን ትጨርስ እንጂ እንደዚህ ትምህርትና ስራ አይሆንም ብለውኝ በቃ ትቼ ደግሞ ትምህርቴን ጨርሼ ልክ ትምህርቴን ስጨርስ ደግሞ ለክፍል ጠርተውኝ እንደገና ከነሱ ጋር መስራት ጀመርኩ። እና በአጠቃላይ ወደ 3 ዓመት ተኩል ወር 4 ዓመት አካባቢ ሰርቻለሁ ብሔራዊ ቲያትር። የሚገርመው ነገር ብሔራዊ የምንተዋወቅ ነበር፣ ግን የበለጠ መዲና ባንድ እንደተመሰረተ ዳላክ ፓራዳይስ በጣም ጥሩ ተመልካች እየመጣ የሚያየው የሙዚቃ ስብስብ ነበር። ምክንያቱም ባለሙያዎቹ ቀደም ሲል ያነሳናቸውን ጨምሮ እዝራ አባተ ኪቦርድ ነበር፣ ያሬድ ተፈራ፣ አክሊሉ፣ ሰለሞን አባተ፣ እነዚህ ደግሞ ሳክስፎን ነበሩ፣ ታምሬ ወልደየስ ሊድ ጊታር፣ ቸርነት ለማ ቤዝ ጊታር፣ ዳንኤል በቀለ ድራም፣ ድምፃውያን ፋንቲሽ በቀለ፣ ትግስ በቀለ፣ ፋሲካ ዲሚትሪ፣ ሚካኤል ብላይ፣ ጌራ ወርቅ፣ ደጋሚ ቦታ፣ ዳላክ ፓራዳይስ የምሽት ክለብ እንደገና ሸዋን ማን ነበር የሚባለው? አመነ ሸዋ ስፓኒሽ የሚዘፍ ነው። አዎ አዎ፣ ልክ ነሽ ልክ ነሽ። እና መዲና ባንድ በጣም የተሟላ ምልሽ። እንግዲህ እነ እዝራ እና አክሊሉ የያሬድ አስተማሪዎች ናቸው። እነ ያሬድ ተፈራን የመሰለ እነ ሰለሞንም እነ ቸሬ እነ ታምሬ በጣም የተቀናጀ እና የሚገርም ስብስብ ነበር። ይሄ እንዲያው ምልሽ አንቺም ስለሰራሽበት እኔም በቦታው ተገኝቼ በተከታታይ ብዙ ምሽቶች የህዝቡንም ስሜት የነበራችሁትንም ባለሙያዎች አክብሮት አድናቆት እናይ ነበር። ከዚህ ጋር ተያይዞ እስኪ ለቲጂ የመጀመሪያ ሰርፕራይዝ ተዘጋጅ። እንግዲህ ቲጂ ይሄ የመጀመሪያ ሰርፕራይዜ ነው። አድማጭ ተመልካቾቻችን የሙዚቃ ባንዱንም የቲጂንም ሁኔታ አብራችሁ ግምት ውስጥ ክተቱ። ይረቃቸው መዲና የሚለውን ቪዲዮ ጋብዘኝ። ለቲጂ የመጀመሪያው ሰርፕራይዝ ነው። ካየሽ በኋላ የምታወሪኝን ታወሪኛለሽ፣ ግን ለትዝታ እንየው እስኪ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ትዕግስት በቀለ ከመዲና ባንድ ጋር አሽከር አበባው ናልኝ የተሰኘውን ዜማ ነው ስታቀነቅን የተከታተል ነው። ቲጂ አንቺን ስንቤት እንግዲህ አስተያየትና ስንቤትሽን ከስንት ጊዜ በኋላ አየሽው? ከሀያ ምናምን አመት በኋላ ረጅም ጊዜ 26 አመት 27 እንደዚህ። እነዚህ የመጀመሪያዎቹ የኢትዮጵያ ቴሌቪዥን ቀረጻዎች ናቸው ለኔ ማለት ነው። መጀመሪያ እንግዲህ በጣም ይገርም ነው። ይሄ ዘፈን ባይ ዘ ዌይ ፋንቲሽ ነበረች ምዘፍ ነው። ከዛ እሷ ወደ አሜሪካ ስትሄድ ያው አሬንጅመንቱ በጣም ደስ ይላል። በደንብ ሰምተው በዚህ አጋጣሚ ሳረሰው ልክ ነሽ። አሁንም ደግሜ ላመሰግን እፈልጋለሁ የመዲና ባንድ ሙሉ ሙዚቀኞችን የሰሩት ኢንትሮ የሚገርም ኢንትሮ ነው እና አጠቃላይ ሙዚቃ ግን የሚገርም ነበር እና የድሮውንም ወደው ነበር፣ ግን ይሄኛው የገቡበት ኢንትሮ በጣም የሚገርም ነው። አስታውሽ ያንቺን ስሜት መስማት ነው የምፈልገው። በቃ በጣም በጣም ነው በእናት በጣም ደስ ይላል። እንባይ ሙሉ መጣ። እና እንደዚህ አይነት ሙዚቃዎች ነበር አድማጭ ተመልካቾቻችን ለማስረጃም ለታሪክም ስለሚረዳ ነው። በእንዲህ አይነት መልኩ ነበር ዳራ ፓራዳይዝ የነበሩት ድምፃያኖችም ሙዚቀኞችም በምሽት ክለብ አረጀን እኮ በእናት አይዞን ቲቲ በስማ። እስቲ ከዚሁ ጋር ያይዘን እናንሳ። እንግዲህ መዲና በጣም የተዋጣ የሙዚቃ ስራ ነበር፣ ስብስባችሁም ደስ ይል ነበር። እኔ በየጊዜው የምመጣው በጣም የምረካበት የሙዚቃ ባንድ ስለነበር ስራዎቹም ደስ ይሉ ስለነበር አልቀርም ነበር እና በጣም ደስ የሚል ስብስብ ነበር። ከመዲና እስከ ቴክ ፋይቭ ያለውን ጉዞ ደግሞ እናንሳ እስቲ ቲጂ። ቴክ ፋይቭ እንግዲህ ቴክ ፋይቭ እንዴት ሆነ መሰለ፣ ያው ከመዲና ደግሞ ወደ ብዙ ባንዶች እኮ ሄጃለሁ። ከዛ በኋላ አክሱማይት ነበርኩ፣ ኤክስፕረስ ባንድ ነበርኩ እና ኤክስፕረስ ባንድ ስንሰራ እዛም ደግሞ ሌላ ቫይቭ ነበር። በጣም ብዙ ሰው ይመጣ ነበረ፣ ቴዲ አፍሮ፣ እኔ፣ ሸዋንዳኝ አብዱኪያር ሚሰራ ነበር። አብዱኪያር ነበር እንግዲህ ልክ። እና እኔ እሹሩሩ የሚለውን የአስቴርን ስዘፍን አንድ ቀን አብዱኪያ ዝም ብሎ ማይክ ይዞ ገባና ራፕ አረገ። እሹሩሩ እያልኩኝ ያባብልሻለሁ ምናምን የሚል ራፕ ነገር ሰራ ማለት ነው። በቃ ተለመደና በቃ ሰው እሱን መስማት ይፈልጋል። አሁን እንደዚህ እየሰራን እያለ በቃ በጣም በጣም ክራውድ ነው ሁልጊዜ
እና ምን ያደርጋሉ? ከአየር ላይ እየቀረጹ ይሸጣሉ። ከአየር ላይ እየቀረጹ እኔና ቴዲ አፍሮ ታክሲ ውስጥ የምንሰማው ነበረ። የእሱንም ዘፈን የኔንም እኔ የሰራሁትም በቃ እንትን እያሉ ይቀርጻሉ። በኋላ አንድ ቀን ጠየቁን፣ እነ የሆነ ሙዚቃ ቤት ያላቸው እነ ታምሬ፣ ለምን አትሰሩትም? ለምን አትሰሩትም? አዎ ማራቶን ሙዚቃ ቤት ለምን አትሰሩም? ያው ህዝቡ እንደሆነ ኬትም በምንም እየቀረጸ መስማቱ አይቀርምና ስሩት ምናምን አለ። እኔ ምን ፈራው መሰለ፣ በቃ አይ ደግሞ ከአስቴር ጋር ደግሞ ተተዋውቀናል ምናምን ሸራተን ሰ የእሷ ባክ ቮካሊስት ነበሩ። ተውተው ባክ ምናልባት እንዳትቀየመኝ እኔ ነገሩ በቃ እንዲሁ ፈራው ብቻ ደስ አላለኝ። እሱ ደግሞ አስቴር አሁን አንቺን ከአንቺ ጋር አሁን እንደው ትዝም አትያት ምናምን ይለኛል። አረ ይሄ ነገር ደግሞ አናቅም ደግሞ ገባ ስለ ራይት ዲዩቲ ምናምን አናቅም እና ተው ምናምን ብለው ባክሽን እሷ ትዝም አትያት ምናምን ይለኛል። ብቻ ዘፈኑ ሄጄ ቀርጽና ፎቶ ግን አልሰጥም እላቸዋለሁ። እና የሆነች ባርኔጣ ያደረገች ጥቁር ፊት ነገር አድርገው ለጠፉት ማለት ነው። በቃ እሱ እንደዚህ ነው የተሰራው። በጣም ፈልጌው ሳልሆን እንትን እያለኝ ሳልፈልገው የሰራው ስራ ነው። ግን ያው እንዲደርሳል ብለን ሳናስበው አገር ምድሩን እሱም እንትን አደረገው ማለት ነው። በጣም ታዋቂ የሆነ በተለይ እነ ጎሳይና ማነው ስሙ አሌክስ። ልክ ነሽ። እሱ አልበም ሲሰራ እኔ የማውቀው ነገር ነበር። የሚገርምሽ ጎሳዬ ያኔ ሸዋ ጌጥ ነበር የሚሰራው። አለማየሁ ሄርቆ ነባር ስራዎችን ደጋግሞ ሰርቶ ከህዝብ ተዋውቋል። አሌክስ በነበሩ ስራዎች የነ ባህታን የነ ጌታቸው ካሳን ስራዎች ሰርቶ ይታወቅ ነበር። አሌክስ ጎሳዬ ገና ከህዝብ አይተዋወቅም። ገና ሸዋ ጌጥ እየተጫወተ እያለ መስፍን ታምሬ እሱን ከህዝብ ማስተዋወቅ ይፈልጋል። ያው ጥሩ ተሰጥኦ ያለው ልጅ እንደሆነ አውቋል። ስለዚህ በዛ ወርቅ ከአሜሪካን ሀገር መታ አንቺና ቴዲ ላስቴር ረዳት ድምፃያን ሆናችሁ የሰራችሁበት ኮንሰርት ላይ በዛ ወርቅ እንትዘፍን ነበር ያኔ ዳዊት መለሰ፣ ፀሐዬ አስቴር ሆነው ነበር የተጫወቱት። እና በዛ ወርቅን ያናግራትና እዚህ ኮሌክሽን ውስጥ ግቢልኝ፣ ያው እሷ ከፍ ያለ ስም አላት በሚል ነው እሱም። ከዛ አንቺን፣ ኤልሳቤት ተሾመን፣ ሆሳዬን፣ አለማየሁ ሄርቆን አድርጎ ነው ያንን አልበም የሰራው። እና እንዳልሽው ጥሩ የተዋጣ ነበር። በተለይ ጎሳይን ከህዝብ ለማስተዋወቅ የበለጠ ጥሩ ሆኗል። ከአንቺ ጋር የተያያዘው ከኤልሳም ጋር ከአለማየሁ ሄርቆም ጋር የበዛ ወርቅም ቡና የሁላችሁም በየራሳችሁ መንገድ ጥሩ ተቀባይነት ነበረው። በጣም የሚገርመው ነገር ብዙ ጥያቄ ተነስቶ ነበር። ታስታውሻለሽ ትጅ እንዳልሽው አንቺ የሚጨንቅሽ ያልተቀበልሽው ነገር ስለነበር ትዕግስት ምን አድርገናት ነው ፊቷን ጀርባዋን ሰጣ ፎቶ የተነሳችው የሚል ጥያቄ እኮ ነበር። ልክ ነው፣ ልክ ነው። ጥያቄ ነበር እና ሰው ይሄንን ሚስጥር አያውቅም። አሁን የምትይውን አንቺ ሳትፈልጊ ፎቶ አለመስጠትሽን፣ በስራውም ብዙ ደስተኛ አለመሆንሽን የሚያውቅ የለም። ግን የነበረው ምንድን ነው? ምን አድርገናት ነው? ንቀት ነው? ድፍረት ነው? እኛን ማየት አልፈለገችም ወይ የሚል አስተያየት ነበር። ልክ ነው በጣም በጣም ደግሞ ብለውኛል። ሰው ንቀት ይመስለዋል ለምን? እኔ ግን ፈርቼ ነው። በጣም የሚገርም ነገር ፈራው። በቃ አንደኛ የሰው ዘፈን ነው ገባ። በጭራሽ አክሴፕት አላደረኩትም። ያ ፎቶ የኔ ፎቶ እዛ ጋር መውጣቱ ደግሞ አጨናንቀው ነው የወሰዱኝ። ደግሞ ኖ ኖ ኖ፣ ግድ የለም ረሷት፣ ዝም አትያት ምናምን አሉ። ግን ልክ አልነበረም ነገሩ። ይቅርታ ግን ጠይቂያታለሁ አስቴርም። ወደ እሱ እንመጣለን። ግን እንዳልኩሽ ሰው ጋር የነበረውን ስሜት ነው እና ልክ ነው። ማየት አልፈለገችም ቲጂ እኛን፣ ፊቷን አዞረችብን እያለ አስተያየት የሚሰጥ ሰው ነበር። ዞሮ ዞሮ አድማጭ ተመልካቾቻችን፣ ቀደም ሲል እኔ እና ቲጂ ያወራንበት እሽሩሩ የተሰኘው አስቴር አወቀ እና በቲጂ ቴክ ፋይፍ ውስጥ የተቀነቀነው ዜማ ለትውስታ ከፖስተሩ ጋር ምን ይመስላል፣ ለእኔም ለቲጂም ያንን ስራ ለሚያውቁትም ትዝታ ነው። እስኪ እሽሩሩ የሚለውን ጋር ይረካቸው የቲጂን ሽሩሩ ጋብዘ
ተመልካቾቻችን ተመልሰናል። ቀደም ሲል ትግስት በቀለ፣ ጎሳዬ ተስፋዬ፣ አለማየሁ ኤርፖ፣ በዛወርቅ አስፋው፣ ኤልሳቤት ተሾመ በጋራ የሰሩት ቴክ ፋይቭ በተሰኘው አልበም ውስጥ ትግስት በቀለ ያቀነቀነችውን እሽሩሩ ፍቅር የተሰኘውን የአስቴር አወቀ ተወዳጅ ዜማ ነበር ተከታትለን የተመለስ ነው። እንግዲህ ቀደም ሲል ፖስተሩ ላይ እንደተከታተላችሁት ቲጂን ተክታ ቀይ ኮፍያ አድርጋ ፊቷን አዙራ የተነሳችው ሴት ማን እንደሆነች የሚያስታውሳት ካለመፈለግ ፎቶ ባለመነሳቷ ብቻ ነው እና ፊቷን አልዞረችም። የእሷን ፎቶ የለም በዚህ ውስጥ ቀደም ሲል አስረድታቸዋለች። የሚገርመው ቲጂ ቴዲ ራጋ ይባል ነበር ይሄ ልጅ ትዝ ይለኛል። ከዛ በኋላ ብዙ ይሰራል ብያስብ ነበር ጠፋ እንጂ አንቺን እዚህ ዘፈን ላይ እዛው አልበም ውስጥ ደግሞ የጎሳዬ ላይ ምናል ብትመጭለት ለዚህ ለጎሳዬ እያለ ይሄ እኮ ያው አብዲ ወደ ጅዳ ወደ ሳውዲ አረቢያ ስለሄደ በሱ ለእንትን ነው የተተካው ይሄ ልጅ። ልክ ነሽ። በነገራችን ላይ ቅድም እንዳልሽው በዚህ አጋጣሚ ኤክስፕረስ ባንድንም ማመስገን ያስፈልጋል። ምክንያቱም በጣም በርካታ ባለሙያዎች ነው ያወጣው። እዛም የነበሩ ትልልቅ ባለሙያዎች ናቸው። ፈለቀ ኃይሉ፣ ነፍሱን ይማረው ደረጀ ተፈራ፣ ክብረት ዘኪዎስ፣ ኤልያስ በቀለ በጣም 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 የምወደው በኢትዮጵያ የድራመር ታሪክ በጣም ከምወዳቸው ቁጥር አንዱ ነው እና እንዳልሽው ቴድሮስ ካሳሁን፣ አንቺ፣ ሸዋንዳኝ፣ አብዱኪያር ብዙአየሁ ደምሴ በጣም በርካታ ድምፃውያን በኤክስፕረስ ውስጥ አልፈዋል እና በኤክስፕረስ ጊዜ ግን ብሩክ የሚባል ድራመር ነበር። ኤልያስ ከኔ ጋር አልተጫወተም። አዎ አዎ፣ ብሩክ የሚባል ብሩክም ነበር፣ ግን ኤልያስም ሰርቷል ከነሱ ጋር። ኤልያስ ሰርቷል እኔ ከመግባቴ በፊት። ያ እንትና ደግሞ ማን ነው ፈለቀ መምህሬም ነበረ የሶልፌጆ ቲቸር። በአንድ በኩል እድለኛ ነች፣ ከአስተማሪዎቿ ጋር እንደ ልብ የዘፈነች ተማሪ። እዛም እዝራ ጋር ሰርተሻል፣ የሚገርመው ነገር እዚህም ፈለቀ ጋር ሰርተሻል እና ይሄን እድል ብዙዎች አያገኙም። አክሊሉ ዘውዴ፣ አክሊሉም ጋር ሰርተሻል። አዎ። እና ቀላል አይደለም፣ ከመምህሮች ጋር አብሮ ሻይ መጠጣት ብርቅ ነበር። አንቺ እድለኛ ነች፣ ደግሞ አብሮ ስሚስ ያደርሰሻል። ከዚሁ ጋር ያይዘን አብሮ ቲጂ አስቴር ጋር የነበረው እሷ መድረክ ስትሰራ ቀደም ብለን ያነሳ ነው። እንደውም እስኪ ቪዲዮውን አይተን እንመለስና እንዴት እድሉ ተፈጠረ የሚለውን ነገር አብረን እናየዋለን። እስኪ አስቴር የሚለውን ጋብዘን ይድነቃቸው። I'm gonna
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ተወዳጇ ድምጻዊ አስቴር አወቀ በአዲስ አበባ ስቴዲየም ይህንን ዝግጅት ባቀረበችበት ወቅት ድምጻዊ ትግስ በቀለና ድምጻዊ ቴዎድሮስ ካሳሁን በረዳት ድምጻዊነት በአስቴር ዝግጅት ላይ ተሳታፊ ነበሩ። ከዚሁ ጋር የተያያዘውን አብረልና አነሳ ነው። ቲጂ ለዚህ መድረክ መመረጡ እንዴት መጣ? አስቴር እንደምትወጃት እሷ እንደምትጫወች ይታወቃል። በርግጥ መውደድሽ ብቻ ነው ወይ ያስመረጠሽ? በኋላስ የፈራሽው ነገር አልመጣም ወይ? ይሄ መቀያየሙ ከሽሩሩ ጋር በተያያዘ የተነሳስ ነገር አልነበረም ወይ? አብረን ከዚሁ ጋር አያይዘን እናንሳው። ኦኬ